ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ለአንድ ሳምንት የሚቆየውን ሁለተኛውን ዙር የዲፕሎማቶች ስልጠና አስጀምረዋል። በመርሃ ግብሩ ላይ ባስተላለፉት መልእክትም አሁን ሀገሪቱ የገጠማትን የውጭ ጫና ለመቋቋም የዲፕሎማሲ ስራው በይበልጥ መጠናከር አለበት ብለዋል። በተለይም ደግሞ በመገናኛ ብዙሃን የሚተላለፉ የሐሰት ዘገባዎች እየተጠናከሩ መምጣታቸውን አንስተው የተደራጀ የዲፕሎማሲ ዘመቻ እንደሚያስፈልግ ነው የተናገሩት። ይህ ዘመን ኢትዮጵያ ላይ ያለውን ጫናና ያለውን ግፊት ያህል ደግሞ የዲፕሎማሲ ስራችን በብዙ መልክ የተበለጠበት፣ ውሸት የነገሰበት፣ ፌክ ኒውስ ዶሚኔት ያደረገበት ሁኔታ ደግሞ በተጨባጭ ተፈጥሯል። ስለዚህ ያ ጠንካራ ጎናችን እንዲበዛ ኢትዮጵያን በተሳሳተ ገጽታ ለተለያየ ፍላጎት ለማዋል የሚንቀሳቀሱ ኃይሎችን ለመመከት የበለጠ የምንደራጅበት የምንበቃበት ጠንካራ ዘመቻ የምናካሄድበት ወቅት ነው ማለት ነው። ያለውን ጠንካራና ፖዚቲቭ የማስፋት አሁን የተበለጥንበትንና የአመለጡትን አሰራሮች ቶሎ ብለን አርመን የተሟላ እንቅስቃሴ ውስጥ የምንገባበት ነው የሚሆነው። ወቅቱ መደበኛውን የዲፕሎማሲ ስራ ከዲጂታል ዲፕሎማሲ ጋር አጣምሮ መሄድ ስለሚያስፈልግ ዲፕሎማቶች ራሳቸውን ከጊዜው ጋር ማዘመን አለባቸው ብለዋል አቶ ደመቀ መኮንን። በተለይም ደግሞ መስሪያ ቤቱ የተሰጠውን ተልእኮ በአግባቡ ለመፈጸም የሚያስችል የሙያ ስብዕናና ለአንድ ዓላማ በጋራና በትብብር መስራት እንደሚገባ አሳስበዋል። ወደምንፈልገው ተልእኮ ለመሻገር በመጀመሪያ ደረጃ ውስጣዊ ሁኔታችን ያሉትን ጠንካራ ጎኖች ይዞ የሚጎሉንን ለማሙላት የሚያስችል የዲፕሎማሲው ፋሚሊ ቤተሰብ ጠንካራ ዩኒቲና ሼር ዲቪዥን ይዞ የሚንቀሳቀስበትን ሁኔታ መፍጠር ያስፈልጋል። አንድ ቤተሰቦች ነን። ከ110 ከዛ በላይ ሚሊዮን ህዝብ ውስጥ እድለኞች ሆነን ኢትዮጵያን ወክለን እንድንንቀሳቀስ ብዙ አክሰስና ብዙ ስራ እንድንሰራ የሚጠበቅብን ዜጎች ነን። ለዛ የሚመጥን ስብዕና፣ ለዛ የሚመጥን ፕሮፌሽናሊዝም ያን መላበስ ያስፈልጋል ማለት ነው። ዓለም ተለዋጭ በሆነ ቁጥር ያንን የሚመጥን ብቃት ማሳደግ ያስፈልጋል ማለት ነው። በድሮ ዘመን ብቻ ማረስ አይቻልም። አሁን ለአዲሱ ብቃት መዘጋጀት ያስፈልጋል። ስልጠናው በተለይም ሚኒስቴር መስሪያ ቤቱ የሚያደርገውን የአሰራር ማሻሻያ በተመለከተ ትኩረት እንደሚያደርግና ይህም የጋራ መግባባት ለመፍጠር እንደሚያስችል ጠቁመዋል። ስልጠናው በሀገራዊ ለውጥ፣ በተቃውሞ የሪፎርም ስራዎች፣ በመደበኛ፣ በዲጂታል ዲፕሎማሲና በሌሎችም ተያያዥ ጉዳዮች ላይ ትኩረት ያደርጋል ተብሏል። ዘገባው የኢትዮጵያ ዜና አገልግሎት ነው።